አርዕስተ ዜና። በአዲስ አበባ የጋራ መኖሪያ ቤት እጣ ጋር በተገናኘ በሙስና የተጠረጠሩት የከተማ አስተዳደሩ ባለስልጣን ወንጀላውን አጣጣሉ። ከጋራ መኖሪያ ቤት እጣ ጋር በተገናኘ በቁጥጥር ስር የዋሉት አመራሮችና የሶፍትዌር ባለሙያዎች ፍርድ ቤት ቀረቡ። በደብረ ብርሃን መስመር ወደ አዲስ አበባ የሚመጡ መንገደኞች ከሸኖ ከተማ እንዳያልፉ ተከልክለዋል መባሉን የአካባቢው ባለስልጣናት አስተባበሉ። ጤና ይስጥልን፣ እንደምናመሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ አርብ ሰኔ 8 2014 ዓ.ም አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራሁ ከአስኝ ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። አሁን በቀዳሚነት ወደምንመለከተው ዜና አልፋለሁ። በአዲስ አበባ የጋራ መኖሪያ ቤት እጣ ጋር በተገናኘ በሙስና የተጠረጠሩት የከተማ አስተዳደሩ ባለስልጣን ውንጀላውን አጣጣሉ። የአዲስ አበባ ከተማ አስተዳደር ከቀናት በፊት እጣ ያወጣባቸውን ከ25000 በላይ የ20/80ና የ40/60 የጋራ መኖሪያ ቤቶች እጣ አወጣጥ ላይ በተፈጠረ ጉድለት ምክንያት እጣውን መሰረዙ ይታወሳል። የከተማ ምክር ቤት በዚህና ተያያዥ ጉዳዮች ላይ በመወያየት ውሳኔዎችን ያሳለፈ ሲሆን በአካሄደው ስብሰባ ላይም የከተማዋ የኢኖቬሽንና ቴክኖሎጂ ቢሮ ኃላፊ ያለመከሰስ መብታቸው እንዲነሳ ውሳኔ ያሳልፏል። ዳሩሰላም ተሾመ ተጨማሪ ዘገባ አላት። የአዲስ አበባ ከተማ አስተዳደር ባለፈው ሳምንት በ20/80ና በ40/60 መርሃ ግብር በአጠቃላይ ከ25000 በላይ የጋራ መኖሪያ ቤቶች እጣ እንደወጣባቸው ከገለጸ በኋላ በእጣ አወጣጡ ላይ በተፈጠረ ጉድለት ምክንያት እጣውን መሰረዙ ይታወሳል። የከተማ አስተዳደሩ በእጣ አወጣጡ ላይ ተፈጥሯል ከተባለው ጉድለት ጋር በተገናኘ የተጠረጠሩ የመንግስት አመራሮችን በቁጥጥር ስር መዋሉን እየገለጸም ሲሆን የከተማው ምክር ቤት በዛሬው መደበኛ ስብሰባ በዚህና ተያያዥ ወቅታዊ ጉዳዮች ላይ መወያየት ጀምሯል። በስብሰባው ላይ የምክር ቤቱ አባልና የአዲስ አበባ የኢኖቬሽንና ቴክኖሎጂ ቢሮ ኃላፊ ዶክተር ሙሉቀን ሀፍቱ ከቤቶች እጣ ውጣት ጋር በተያያዘ የህግ ከለላቸው እንዲነሳ የፍትህ ሚኒስቴር በደብዳቤ ጥያቄ ማቅረቡን የምክር ቤቱ አፈ ጉባኤ ወይዘሮ ቡዜና አልቃድር ተናግረዋል። ከቤቶች እጣ ውጣት ጋር በተያያዘና የተሰጣቸውን ስልጣንና ኃላፊነት በአግባቡ ባለመጠቀም በሙስና ወንጀል ተጠርጥረው በቁጥጥር ስር ውለው እንዲጣራ ለማድረግ ያለመከሰስ መብታቸው እንዲነሳ እየተጠየቀባቸው ዶክተር ሙሉቀን ውንጀላውን አስተባብለዋል። በቀጥታ የቴሌቪዥን ስርጭት ሲተላለፍ በነበረው የምክር ቤቱ ስብሰባ ላይ ዶክተር ሙሉቀን የቀረበባቸውን ክስ ለመከላከል ሲያቀርቡት የነበረውን ሀሳብ አፈ ጉባኤዋ በተደጋጋሚ ሲያቋርጡ የተስተዋሉ ሲሆን ያለመከሰስ መብታቸው እንዲነሳ ምክር ቤቱ በአብላጫ ድምጽ ወስኗል። የፌዴራል ፍትህ ሚኒስቴር በተከበሩ ዶክተር ሙሉቀን ሀብቱ ምሩጽ ላይ ያለመከሰስ መብት እንዲነሳ በደብዳቤ ቁጥር 3/02/21/14 በቀን 7/11/2014 ዓ.ም የህግ ከለላ እንዲነሳ ጥያቄ አቅርቧል። ዶክተር ሙሉቀን ሀብቱ ምሩጽ ለከተማ አስተዳደሩ አመራሮች ቀርቦ በሰጡት መግለጫ እንዲሁም በእጣ አወጣጥ ስነ ስርዓት ወቅት ለህዝብ በይፋ በሰጡት ማብራሪያ ቢሮ በአዋጅ በተሰጠው ኃላፊነት መሰረት ቴክኖሎጂውን አልምቶ የጨረሰ በመሆኑ ቴክኖሎጂው ከሰው ንክኪ ነጻ በመሆኑና በኢንሳ በኩል ተፈትሾ ማረጋገጫ ያገኘ እንዲሁም ለእጣ አወጣጥ ከባንክ የተላከው ዳታ በአግባቡ የተጫነ መሆኑ ማረጋገጫ ሰጥቶ ነበር። መስተዳደሩም የኃላፊውን ማረጋገጫ በመቀበልና በማመን እጣው ሐምሌ 1 ቀን 2014 ዓ.ም በህዝብ ፊት በይፋ እንዲወጣ አድርጎ የነበረ ቢሆንም ከተሰጠው ማረጋገጫ በተቃራኒው ከፍተኛ የሆኑ የዳታ ማጭበርበር ተግባር የተፈጸመ መሆኑ አመላካች መረጃ በማግኘት ኦዲት እንዲደረግ አቅጣጫ ተሰጥቶ እንዲፈተሽ ተደርጓል። በእንደዚህ አይነት ስራ ላይ በተለይ ተፈጸመ በተባለው ድርጊት ላይ ለመወያየት ዳግም እንዳይፈጸም ለማድረግ ይህን ሀሳብ ስለቀረበ እጅግ አድርጌ አመሰግናለሁ። እንግዲህ እኔ መጀመሪያ ማንሳት የምፈልገው ምናልባት መጀመሪያ ከግል ስብናዬ መነሳት እፈልጋለሁ። ምናልባት እኔ እስከማስበው ድረስ ምስኪኑ ህዝብ ቆጥቦ ቤት እንዲያገኝ ነው ፍላጎቴ። ምናልባት ይሄ ከነበረኝ አንጻር ከነበረ የስብና አንጻር ምናልባት ይሄ ሙስና የሚለው የሚገልጸኝ አይደለም። ነገር ግን ድርጊቱ ተደርጎ ከሆነ እኔም አዝኛለሁ። ይሄም ጥልቅ የሆነ ኢንቨስቲጌሽን ተደርጎ ነገ ምናልባት ሁላችንም የምናየው ይሆናል ማለት ነው። ሶ ወደ ዋና ሀሳቤ ሲሄድ እንግዲህ የአመራር ሚና ምንድን ነው ነው። እኔ የቢሮ ኃላፊ ነኝ። በተለይ የቢሮ ኃላፊ ስሆን አጠቃላይ ስትራቴጂክ የሆነ ዳይሬክሽን ነው የምሰጠው። እነዚህ የሩቲን የሆኑ ስራዎች ላይ
ስራዎችን አልሰጥም ነገር ግን በዚህ ሂደት ላይ ማየት የሚገባኝን ያመራር ክፍተቶችን እወስዳለሁ እሱን ምንም ምክደው ነገር አይደለም ነገር ግን እኔ በፕሬዘንቴሽኔም መጀመሪያ ከጥያቄው መነሳት ስላለብኝ በፕሬዘንቴሽኔ በኢንሳ ተረጋግጠ ብዬ አላልኩም ምናልባት የቪዲዮ ቅጅም ስላለ እሱን ማየት ይቻላል ነገር ግን እንዴት ነበር የሚለውን ነገር ለዚህ ምክር ቤት ማቅረብ ስለሚገባኝ ለታሪክም መቅረት ስላለበት ማለት ነው መጀመሪያ ምንድነው የተደረገው ለኢኖቬሽን የተከበሩ ዶክተር ሙሉቀን ምናልባት ሐሳቢ በሂደቱ ላይ ሳይሆን አይደለም እኮ ሐሳቡ በቀረበው ላይ ብቻ አስተያየት ገብቶኛል በቀረበው አዎ ክብርት ምክር ቤት የሚያጣራ ጉዳይ ነው አይደለም በማለት ይሄ ምክር ቤትም አይ ቲንክ ለመደመጥም እንትልሆን ምክንያቱም ይሄ ምክር ቤትም ማወቅ የሚገባው አካሄዱን ማወቅ ስላለበት ነው መናገር ያለብኝ ማለት ነው ከዚህ ጋር በተያያዘ በቁጥጥር ስር የዋሉት አመራሮችና የሶፍትዌር ባለሙያዎች ፍርድ ቤት ቀረቡ ሐምሌ 1 ቀን 2014 ዓ.ም ተመረተ በወጣው 14ኛ ዙር የ28ና የ3ኛ ዙር የ46 የጋራ መኖሪያ ቤቶች የጣውጣት ስነ ስርዓት ጋር በተያያዘ የማጭበርበር ወንጀል ሰርተዋል ተብለው የተጠረጠሩ 8 አመራሮችና የሶፍትዌር ባለሙያዎች በዛሬው ዕለት በፌደራል ከፍተኛ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ቀርበዋል ፍቅር ተከበደ ተጨማሪ ዘገባ አላት ሐምሌ 1 ቀን 2014 ዓ.ም ተመረተ ከወጣው የ28ና 46 የጋራ መኖሪያ ቤት እጣ አወጣጥ ጋር በተያያዘ የማጭበርበር ወንጀል ሰርተዋል ተብለው የተጠረጠሩት የቴክኒክ ሙያ ስልጠና ICT ቢሮ ምክትል ኃላፊ አቶ አብርሃም ሰርሞሌ፣ የቤቶች ልማት ዳታቤዝ ቡድን መሪ አቶ ስመኛው አባተ፣ የቤቶች የኢንፎርሜሽን ቴክኖሎጂ ባለሙያ ሚካኤል ቶሌራ እንዲሁም የቤት ልማት ኮርፖሬሽን ICT ኃላፊ ኩምሳ ቶላን ጨምሮ የሶፍትዌር ባለሙያዎች በዛሬው ዕለት ፌደራል ከፍተኛ ፍርድ ቤት አራዳ ምድብ አንደኛ ጊዜ ቀጠሮ ችሎት ቀርበዋል። መርማሪ ፖሊስ ተጠርጣሪዎች በጋራ መኖሪያ ቤት እጣ ወጣጥ ላይ ያልተመዘገቡና ያልቆጠቡ ግለሰቦችን በማካተት ተገቢ ያልሆነ ጥቅም ለማስገኘት በማሰብና ህዝብ በመንግስት ላይ እምነት እንዲያጣ ለማድረግ 172000 ያልቆጠቡ ግለሰቦችን ስም በዳታቤዝ እንዲካተት አድርገዋል ሲል የተጠረጠሩበትን መነሻ ለችሎት አቅርቧል። በተገቢው መንገድ የቆጠቡ 79000 ግለሰቦች በእጣው መካተታቸው ከባንክ መረጃ የቀረበ ሲሆን ቀሪው 172000 ግን ያልቆጠቡና ያልተመዘገቡ ግለሰቦች መካተታቸው ከባንክ ከቀረበው ሲስተም ተረጋግጧል ብሏል ፖሊስ። በጣው ሂሳባቸውን የዘጉ ግለሰቦች ሁሉ እንዲገቡ ተደርጓል ያለው ፖሊስ በቀጣይም የ2005 ተመዝጋቢዎችን ወደ 97 ተመዝጋቢዎችን በማስገባት ጭምር እጣው እንዲሰረዝና ከፍተኛ ኪሳራ እንዲደርስ ተደርጓል ያለ ሲሆን የለማው ሶፍትዌር ከሰው ንክኪ የጸዳ እንዳልነበር ፖሊስ ለችሎቱ ገልጿል። ተጨማሪ የምርመራ ስራ ለማከናወንም የ14 ቀን ጊዜ እንዲሰጠው ጠይቋል። ከተጠርጣሪዎቹ አንዱ አቶ አብርሃም ሰርሜሎ እኔ የቴክኒክ ሙያ ስልጠና ICT ቢሮ ምክትል ኃላፊ ሆኜ ስሰራ ሶፍትዌር አልምተን 5 ጊዜ በኢኖቬሽን ሚኒስቴር እንዲፈተሽ አድርገናል ያሉ ሲሆን ከንቲባዋን በተገኙበት ዳር አንድ ተፈትሾ ብቁ መሆኑና ዳታቤዙ ምንም እንደሌለው ተረጋግጦ ነው ወደ ስራ የገባ ነው ብለዋል። ኢንሳን ማረጋገጫ እንዲሰጠን ጠይቀን ምላሽ ሳይመጣ ቀርቷል ያሉት አቶ አብርሃም እኛ ስለ ቁጠባ አያገባንም ስራችን ሶፍትዌር ማልማት ብቻ ነው ሲሉም ተናግረዋል። በተጨማሪም በእጣ ወጣጥ ወቅት ሶፍትዌሩ ታይቶ ዳታቤዙ ምንም እንደሌለው ተረጋግጦ ሃክ እንዳይደረግም ኢንተርኔት አጥፍ ተነው የገባ ነው ሲሉ ማስረድተዋል። አቶ አብርሃም በወንጀሉ ተሳትፎ እንደሌላቸው ገልጸው በተቋማቸው በለማው የሶፍትዌር ልማት ስራ መንግስትን ከወጪ ማዳናቸውን በመጥቀስ ዋስትና እንዲፈቀድላቸው ፍርድ ቤቱን ጠይቀዋል። የቤቶች ልማት ኮርፖሬሽን ICT ኃላፊ አቶ ኩምሳ ቶላ በበኩላቸው 60 ወር የቆጠቡትን 28 ቆጣቢዎች የካቲት 14 የ40-60 ብቁ ቆጣቢዎችን ደግሞ የካቲት 21 መረጃውን ወደ ሲስተም እንዲገባ አድርገናል ብለዋል። እንደ አጠቃላይ ሂሳብ ከፍቶ የቆጠበ ያልቆጠበም እንዲሁም በባንክ ሂሳቡን የዘጋ ሰው ሁሉ ዳታቤዝ ውስጥ እንዲገባ እንደሚደረግ አብራርተዋል። ስራው ሲሰራ ምንም ችግር አለው በያሎስድም ያሉት አቶ ኩምሳ የዋስ መብታቸው እንዲጠበቅ ጠይቀዋል። ቀሪ ተጠርጣሪዎችም በየስራ ተሳትፏቸው ምንም ወንጀል እንዳልፈጸሙ ገልጸው ዋስትና እንዲፈቀድላቸው ችሎቱን ጠይቀዋል። ጉዳያቸውን የተከታተለው የጊዜ ቀጠሮ ችሎቱ መዝገቡን መርምሮ ትዕዛዝ ለመስጠት ለሐምሌ 11 ተለዋጭ ቀጠሮ መስጠቱን ጋዜጠኛ ታሪክ አዱኛ ዘግባለች። ይህ በእንዲህ እንዳለ የአዲስ አበባ የኢኖቬሽንና ቴክኖሎጂ ቢሮ ኃላፊ የነበሩትና ያለመከሰስ መብታቸው በአዲስ አበባ ከተማ ምክር ቤት የተነሳው ዶክተር ሙሉቀን ሀፍቱ ከምክር ቤቱ ስብሰባ እንደወጡ ሲቪል በለበሱ ሰዎች በቁጥጥር ስር መዋላቸው ተገልጿል።
የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና መረጃዎቻችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ዳሩሰላም ተሾመና ራቢያ ከድር መረጃዎችን ይዘዋል። ተከታትለን መለስ። ሚኒስቴሩ ህግ ተላልፈው በተገኙ ከ367000 በላይ ነጋዴዎች ላይ እርምጃ ተወስዷል አለ። በ2014 በጀት ዓመት በተደረገ የዋጋ መረጋጋትና የህገ ወጥነት ቁጥጥር ስራ ህግ ተላልፈው ተገኝተዋል በተባሉ 367880 ነጋዴዎችና የንግድ ተቋማት ላይ እርምጃ መውሰዱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የንግድና ቀጠናዊ ትስስር ሚኒስቴርና የተጠሪ ተቋማቱ አመራሮች በተቋማቱ የ2014 በጀት ዓመት እቅድ አፈጻጸምና የ2015 በጀት ዓመት እቅድ ላይ በአዳማ ከተማ ተወያይተዋል። የንግድ ስርዓትና የንግድ ፍቃድ ዘርፍ አማካሪ አቶ ግዛው ተክሌ የዘርፉን የ2014 በጀት ዓመት እቅድ አፈጻጸም ለሚኒስቴር መስሪያ ቤቱና ለተጠሪ ተቋማት አመራሮች አቅርበዋል። በዚህም በበጀት ዓመቱ ከፌዴራል እስከ ወረዳ ባለው የንግድና ቀጠናዊ ትስስር ሚኒስቴር መዋቅር ዋጋ የማረጋጋት፣ ህገወጥ ንግድና ኮንትሮባንድ ቁጥጥር ግብረ ኃይል በተሰሩ ስራዎች ህግ ተላልፈው በተገኙ 192850 ነጋዴዎች ላይ የጽሁፍ ማስጠንቀቂያ፣ 167592 የንግድ ተቋማትን የማሸግ፣ 3741 ነጋዴዎችን ከንግድ ስራ የማገድ እርምጃዎች መውሰዱ ተገልጿል። በተጨማሪም በ1723 ነጋዴዎች ክስ መመስረቱ መገለጹን ከሚኒስቴሩ ያገኘነው መረጃ ያመለክታል። ባለስልጣኑ በ2015 የትምህርት ዘመን ከመመሪያ ውጪ ወርሃዊ ክፍያ ጭማሪ ማድረግ በህግ እንደሚያስጠይቅ አሳሰበ። ትምህርት ቤቶች በ2015 የትምህርት ዘመን ከመመሪያው ውጪ ወርሃዊ የክፍያ ጭማሪ ማድረግና ሌሎች የአገልግሎት ክፍያ እንዳይጠይቁ የአዲስ አበባ የትምህርትና ስልጠና ጥራት ቁጥጥር ባለስልጣን አሳስቧል። የባለስልጣኑ ምክትል ስራ አስኪያጅ ፍቅርተ አበራ እንደገለጹት ከመመሪያው ውጪ የክፍያ ጭማሪ በሚያደርጉ የግል ትምህርት ቤቶች ላይ እርምጃ ይወሰዳል ብለዋል። መመሪያው በ2014 ዓ.ም ጭማሪ ያደረጉ የግል ትምህርት ቤቶች በ2015 የትምህርት ዘመን ምንም አይነት ጭማሪ እንዳያደርጉ ያዛል። ነገር ግን መመሪያውን በመጣስ አንዳንድ የግል ትምህርት ቤቶች አስቀድመው በደብዳቤና በተለያዩ የመገናኛ ዘዴዎች ጭማሪ እንደሚያደርጉ ለወላጆች መልእክት እያስተላለፉ መሆኑ ተደርሶበታል። መመሪያውን በሚጥሱ ትምህርት ቤቶች ላይ ፍቃድ የመሰረዝና በህግ የማስጠየቅ እርምጃዎች እንደሚወሰድ ከወዲሁ አሳስበዋል። በከተማው 1590 የግል ትምህርት ቤቶች ያሉ ሲሆን በ2014 የትምህርት ዘመን 1077 የሚሆኑ ትምህርት ቤቶች ወርሃዊ የክፍያ ጭማሪ ማድረጋቸውን አስታውሰዋል። ቀሪዎቹ ትምህርት ቤቶች በሚያቀርቡት ፕሮፖዛልና ከወላጅ ጋር በሚያደርጉት መግባባት ጭማሪ ማድረግ እንደሚችሉ መመሪያ ያዛል። ሜጀር ጀነራል ናስር አባዲጋ ወራሪ ኃይልን ለመደምሰስ በአስተማማኝ ወታደራዊ ቁመና ላይ እንገኛለን አሉ። መንግስት በሚሰጠን ትዕዛዝ መሰረት አሸባሪም ይሁን ወራሪ ኃይልን ሙሉ ለሙሉ ለመደምሰስ በአስተማማኝ ወታደራዊ ቁመና ላይ እንገኛለን ሲሉ በደቡብ እዝ የሚገኘው የሜካናይዝድ ክፍለ ጦር ዋና አዛዥ ሜጀር ጀነራል ናስር አባዲጋ ገልጸዋል። በደቡብ እዝ የሚገኘው የሜካናይዝድ ክፍለ ጦር ከየትኛውም አቅጣጫ ሊቃጣ የሚችልን ጥቃት ለመመከት በሚያስችል የዝግጁነት ደረጃ ላይ እንደሚገኝ ገልጿል። ዋና አዛዡ አክለውም ሜካናይዝድ ክፍለ ጦሩ ለእግረኛ ኃይላችን የተኩስ ድጋፍ ለመስጠትና በጠላት ላይ የማያዳግም እርምጃ ለመውሰድ ዝግጁነቱን አረጋግጧል ማለታቸውን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። ፊልድ ማርሻል ብርሃኑ ጁላ ሀገራችን ለጀመረችው የእድገት ጉዞ የሚጠበቅብንን በማበርከት የተከበረች ኢትዮጵያን ለትውልድ እናስረክባለን አሉ። የመከላከያ መሬት ይዞታና ቤቶች አስተዳደር ዳይሬክቶሬት በአዲስ አበባ ራሽያ ካምፕ ተብሎ በሚጠራው ግቢ ውስጥ ያስገነባቸውን 17 ክፍሎች ያሉትን የሰራዊት መኖሪያ ቤት በ100 ቀናት ውስጥ ገንብቶ በማጠናቀቅ አስመርቋል። የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ቤቶቹን መርቀው በከፈቱበት ወቅት ባደረጉት ንግግር የዘመናዊ ሰራዊት ግንባታችንን እውን ከማድረግ ባለፈ ሀገራችን ለጀመረችው የእድገት ጉዞ እንደ ተቋም ከኛ የሚጠበቀውን ሁሉ አስተዋጽኦ በማበርከት የበለጸገችና የተከበረች ኢትዮጵያን ለተተኪው ትውልድ ለማስረከብ ጠንክረን ልንሰራ ይገባል ብለዋል። ሰራዊታችን ባለፉት 2 ዓመታት በከባድ ሀገራዊ ሁኔታዎች ውስጥ ሆኖ በአንድ በኩል ሀገሩን ከጸረ ሰላም ኃይሎች እኩይ ሴራና ድርጊት እየጠበቀና እየተከላከለ፣ በሌላ መልኩ ደግሞ በርካታ የሰራዊቱን ወትሮ ዝግጁነት የሚያረጋግጡ የልማት ስራዎችን በስፋት በጥራትና በፍጥነት መስራት ችሏል ብለዋል። የዳይሬክቶሬቱ አባላት የተሰጣቸውን ተልዕኮ ተቀብለው በአጭር ጊዜ ውስጥ ጥራት ያለው ስራ ሰርተው ለምረቃ በማብቃታቸውም አመስግነዋል።
በህገወጥ መንገድ ወደ አዲስ አበባ የገባ ከ9000 በላይ ጥይቶች መያዛቸው ተገለጸ። በህገወጥ መንገድ ወደ አዲስ አበባ ከተማ የገባ ከ9000 በላይ የሽጉጥ ጥይቶች ከነ ተጠርጣሪያቸው ተይዘዋል። የአዲስ አበባ ፖሊስ መነሻውን በባህር ዳር ያደረገ ተሽከርካሪ ከጫት ጋር በማዳበሪያ ተጭኖ ወደ አዲስ አበባ የገባ 9950 የሽጉጥ ጥይቶች በጉለሌ ክፍለ ከተማ ወረዳ 8 አካባቢ ከብሔራዊ መረጃና ደህንነት አገልግሎት ጋር በመተባበር ከነ ተጠርጣሪዎቹ እጅ ከፍንጅ መያዛቸውን አስታውቋል። ጥይቶቹን ሲያዘዋውሩ የተገኙ 4 ተጠርጣሪዎችና ለህገወጥ ተግባር የተገለገሉበት አንድ ተሽከርካሪ በቁጥጥር ስር ውለው ምርመራውን መቀጠሉንም ከአዲስ አበባ ፖሊስ ያገኘነው መረጃ ያመለክታል። የከተማዋን ሰላምና ደህንነት ለማወክ የሚንቀሳቀሱ ግለሰቦችን ህገወጥ ተግባር በማጋለጥ ህብረተሰቡ ለጸጥታ አካላት እያደረገ ያለው ትብብር አጠናክሮ እንዲቀጥልም ጥሪ ቀርቧል። በደብረ ብርሃን መስመር ወደ አዲስ አበባ የሚመጡ መንገደኞች ከሸኖ ከተማ እንዳልፉ ተከልክለዋል መባሉን የአካባቢው ባለስልጣናት አስተባበሉ። ትናንትና ከትናንት በስቲያ ደሴና ወልዲያ ከተሞችን ጨምሮ መነሻቸውን ከደቡብ ወሎና ሰሜን ወሎ እንዲሁም ከሰሜን ሸዋ ዞኑን የተለያዩ አካባቢዎች ያደረጉ መንገደኞች ወደ አዲስ አበባ እንዳልፉ በኦሮሚያ ክልል ሸኖና በኬ ከተሞች ላይ ተከልክለዋል የሚሉ ቅሬታዎች ለአባይ ቴሌቪዥን ደርሰዋል። የሸኖ ከተማ መገኛ የሆነችው ቂምቢ ወረዳ አስተዳዳሪ በበኩላቸው ወደ አዲስ አበባ እንዳልፍ የተከለከለ መንገደኛ የለም ሲሉ ጉዳዩን አስተባብለዋል። ኃይለማርያም ተገኝ ተጨማሪ ዘገባ አለው። ትናንትና ከትናንት በስቲያ ደሴና ወልዲያ ከተሞችን ጨምሮ መነሻቸውን ከደቡብ ወሎና ሰሜን ወሎ እንዲሁም ከሰሜን ሸዋ ዞኖች የተለያዩ አካባቢዎች ያደረጉ መንገደኞች ወደ አዲስ አበባ እንዳያልፉ በኦሮሚያ ክልል ሸኖና በኬ ከተሞች ላይ ተከልክለዋል የሚሉ ቅሬታዎች ለአባይ ቴሌቪዥን ደርሰዋል። ቅሬታ አቅራቢዎቹ ከነዚህ አካባቢዎች በሀገር አቋራጭ አውቶቡሶች ወደ አዲስ አበባ እየተጓዙ የነበሩ መንገደኞች ኦሮሚያ ክልል ሸኖና በኬ አካባቢዎች ላይ በክልሉ የጸጥታ ኃይሎች እንዳልፉ ተደርገዋል ብለዋል። ይሁን እንጂ የሸኖ ከተማ መገኛ የሆነችው የቂምቢቢ ወረዳ አስተዳዳሪ አቶ ሞገስ ነጋሽ ፍጹም ሐሰት ነው ሲሉ ያስተባበሉ ሲሆን ወደ አዲስ አበባ እንዳልፍ የተከለከለ መንገደኛ የለም ሲሉ ለአባይ ቴሌቪዥን ተናግረዋል። አስተዳዳሪው አክለውም ከአዲስ አበባ ወደ ደብረ ብርሃንም ሆነ በደብረ ብርሃን ወደ አዲስ አበባ የሚያልፉ መንገደኞች እንደ ወትሮው እየተንቀሳቀሱ ነው ሲሉ አክለዋል። የደብረ ብርሃን ከተማ ሰላምና ጸጥታ መምሪያ ኃላፊ አቶ አበራ መኮንን በበኩላቸው መንገደኞች እንዳያልፉ የተደረገ ክልከላ የለም ያሉ ሲሆን፣ ነገር ግን ሸኖን ጨምሮ በተለያዩ ከተሞች ከጸጥታ ሁኔታ ጋር በተገናኘ የሰዓት እላፊ ገደብ መጣሉን አንስተዋል። ያገኘነው መረጃ የሰዓት ገደብ ጥለዋል። ከ12 ሰዓት በኋላ ከሸኖ ጀምሮ ወደ አዲስ አበባ መግቢያ ያሉ ከተሞች ሰንዳፋም አለንቱም በተመሳሳይ የሰዓት ገደብ ስለጣሉ ከዚህ ሰዓት በኋላ ተሽከርካሪ ማለፍ አይችልም የሚል ህግ አወጥተዋል። ካለባቸው አጠቃላይ የጸጥታ ስጋት ምናምን ጋር ተያይዞ ጉዳዩን ግን ትንሽ ለማራገብ ምናምን የሚሞክሩ አንዳንድ አሉ። እኔ በቀን እየሄደ እየተከለከለ ሰው መረጃ የለኝም። እርግጠኛ የሆነ መረጃ መስጠት የምችለው ቼክ ያደረኩት የሚያረጋገጥኩትም ከ12 ሰዓት በኋላ መኪና ማለፍ አይቻልም የሚለውን አግኝቻሉ። ይህን መረጃ ይሄ ደግሞ ህግ አውጥተናል አሁን ከገጠመን አጠቃላይ የጸጥታ ችግር ጋር ተያይዞ የሚል መረጃ ሰጥተውናል። እዛ አካባቢ ያሉ መረጃዎች ወስደን ማለት ነው። እና እሱንም አስመልክቶ ችግሩ መፈታት አለበት። ምንም ሆነ ምንም ማንኛውም ሰው ከተለያየ አካባቢ የሚመጣ ሰው አስቦ የሚመጣው የሚያርፍበትን ቦታ ስለሆነ በተለያየ ወጪ ምንም መዳረግ የለበትም። ከፍተኛ መነጣጠል የሚፈለግበት ወቅት ነው ማለት ይሄ አጀንዳ አድርገው የሚንቀሳቀሱ አሉ ግለሰቦች ማለት ብሔርን ከብሔር ማጋጨት። አሁን እኛ ይህን የሚያደርግ ኃይል እንኳን ያለ ካለ የጸጥታ ኃይል የመንግስት አካል ካለ እንኳን መጠየቅ አለበት። ይህ መሆን የለበትም። ትክክለኛው ግን እንዲህ አይነት ችግር ገጥሞ ካለ ግን መታረም አለበት በየደረጃ ያለ አካል። እኛ አንድ ሀገር ነው፣ ድንበርም የለንም። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና ሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ። ተማሪ ቢኒያም ኢሳያስ የሕክምና ትምህርቱን እንዲቀጥል ተወሰነ። የአዲስ አበባ ዩኒቨርሲቲና የጤና ሳይንስ ኮሌጅ አካዳሚ ኮሚሽን በጋራ ባካሄዱት ስብሰባ ተማሪ ቢኒያም ኢሳያስ የሕክምና ትምህርቱን እንዲቀጥል ወስነዋል። የአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ባወጣው መግለጫ እንዳስታወቀው ተማሪ ቢኒያም ኢሳያስ እስካሁን የተቋረጡ ትምህርቶችን በማካካስ የሕክምና ትምህርቱን ካቆመበት እንዲቀጥል ተወስኗል። የተማሪ ቢኒያም ኢሳያስን ትምህርት በተመለከተ የአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅና የሕክምና ትምህርት ቤት
ለተማሪው የትምህርት ሂደት ይረዳሉ ያሏቸውን አማራጮችንም ቢያቀርቡም ተማሪ ቢኒያም ብቻኛ ፍላጎቱ የህክምና ትምህርትን መማር እንደሆነ ተገልጿል። በዚሁም መሰረት የአዲስ አበባ ዩኒቨርሲቲና የጤና ሳይንስ ኮሌጅ አካዳሚክ ኮሚሽን በጋራ ባካሄዱት ስብሰባ ተማሪ ቢኒያም ኢሳያስ የህክምና ትምህርቱን እንዲቀጥል ተወስኗል። ምንም እንኳን የትምህርት ሂደቱ ከባድና ውስብስብ ቢሆንም አዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅና የህክምና ትምህርት ቤቱ የተማሪ ቢኒያምን ትምህርት የተሳካ እንዲሆን የሚችሉትን ሁሉ ድጋፍ እንደሚያደርጉም ተመላክቷል። ከሳውዲ አረቢያ ባስቸጋሪ ሁኔታ ውስጥ የነበሩ ከ1000 በላይ ኢትዮጵያውያን ወደ ሀገራቸው ተመለሱ። በሶስት ዙር በተከናወነ ዜጎችን ከሳውዲ አረቢያ የመመለስ ስራ በአጠቃላይ ቁጥራቸው 1166 ኢትዮጵያውያንን ወደ ሀገራቸው መመለስ ተችሏል። ከተመላሾቹ 14 እድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች መመለሳቸው ተመላክቷል። ለተመላሽ ዜጎችም ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከል እንዲሄዱ ተደርጓል። እስካሁን ድረስ በተከናወነው ዜጎችን ወደ ሀገር የመመለስ ስራ 51838 ኢትዮጵያውያንን መመለስ መቻሉን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ብሪታንያ በከፍተኛ የሙቀት ማዕበል ልትመታ እንደምትችል የአየር ንብረት ትንበያ መረጃ አመላከተ። በሚቀጥለው ሳምንት ዋና ከተማዋ ለንደንን ጨምሮ የብሪታንያ አንዳንድ አካባቢዎች በከፍተኛ የሙቀት ሞገድ ሊመቱ እንደሚችሉ የሀገሪቱ የአየር ንብረት ትንበያ ቢሮ አስጠንቅቋል። ማስጠንቀቂያውን ተከትሎ የሀገሪቱ መንግስት የአስቸኳይ ጊዜ አዋጅ ማወጁ ታውቋል። እንደ ሀገሪቱ የአየር ንብረት ትንበያ ቢሮ ከሆነ በሀገሪቱ አንዳንድ አካባቢዎች 40 ዲግሪ ሴልሺየስ የሚደርስ ሙቀት ሊከሰትና ይህም እስከ ሞት የሚያደርስ አደጋ ሊያስከትል ይችላል። ቢሮ ጉዳዩን አስመልክቶ ከፍተኛ ማስጠንቀቂያ የሰጠ ሲሆን የሙቀት ሞገዱ ለንደንን፣ ማንቸስተርንና ዮርክን ሊያጠቃልል እንደሚችል አስታውቋል። ሊከሰት ይችላል ተብሎ የተተነበየው ከፍተኛ ሙቀት ማዕከል አራተኛ ደረጃ የሚባል ሲሆን ይህም ጉዳት የሚያስከትለው ለአደጋ ተጋላጭ የሆኑ ህብረተሰብ ክፍሎችን ብቻ ሳይሆን ጤናማ ሰዎችንም ጭምር እስከ ሞት የሚያደርስ አደጋ ሊያስከትል እንደሚችል ነው የጤና ኤጀንሲው ያስጠነቀቀው። ከፍተኛ የሙቀት ሞገድ ይከሰትባቸዋል በተባሉ አካባቢዎች የሚገኙ ነዋሪዎችም የፀሐይ ሙቀት በሚጨምርበት ጊዜ ወደ ውጭ ከመውጣት እንዲታቀቡ ማሳሰቢያ ተሰጥቷል። ፊሊፒንስ ተገልጋዮችን ኮስተር ብለው በሚያስተናግዱ የመንግስት ሰራተኞችን በደሞዝ ልትቀጣ መሆኑን አስታወቀች። የኢሲያዋ ሀገር ፊሊፒንሷ ሙላኒ ከተማ የመንግስት ሰራተኞች ኮስተር ብለው ለተገልጋዮች አገልግሎት እንዳይሰጡ አስጠንቅቃለች። የከተማዋ ከንቲባ አርስቶትል አግዌር እንዳሉት የመንግስት ሰራተኞች በውስጣቸው ምንም አይነት ችግር ቢኖርም ተገልጋዮችን ፈገግ ብለው እንዲያስተናግዱ አዲስ ህግ አውጥቷል። በዚህ ህግ መሰረት ማንኛውም የመንግስት ሰራተኛ ኮስተር ብሎ አገልግሎት ፈላጊዎችን ካስተናግ ገደ እስከ 6 ወር የሚደርስ ደሞዙን ሊያጣ ይችላል ተብሏል። ከንቲባዋ እንዳሉት ረጅም ርቀት ተጉዘው አገልግሎት ለማግኘት የሚመጡ በርካታ ሰዎች ወደ ቢሮ ሲደርሱ በሰራተኞች ፊት ላይ መኮሳተር እንደሚያዩና ይህም አገልግሎት ለማግኘት ያላቸውን ፍላጎት እየጎዳው መሆኑን ተናግረዋል። አዲስ ህግ በወጣባት በዚች ከተማ ከመኖሪያ ቤት ውጪ ባሉ ስፍራዎች የአፍና አፍንጫ መሸፈኛ ወይም ማስክ ማድረግ ግዴታም ሆኗል። የስሪላንካው ጠቅላይ ሚኒስትር ጊዜያዊ ፕሬዝዳንት ሆነው ቃለ መሐላ ፈጸሙ። ጠቅላይ ሚኒስትር ራኒል ዊክሪምስጊ ስሪላንካ በጊዜያዊ ፕሬዝዳንት ለመምራት ቃለ መሐላቸውን በዛሬው ዕለት ፈጽመዋል። የሀገሪቱ ፕሬዝዳንት የነበሩት ጎታባያ ራጃፓክሳ አመጹን ሸሽተው ከሀገር መሰደዳቸው ይታወሳል። ጎታባያ በግዞት ላይ እያሉ የመልቀቂያ ደብዳቤ ለሀገሪቱ ፓርላማ አስገብተዋል። ይህንንም ተከትሎ ጠቅላይ ሚኒስትሩ የፕሬዝዳንቱን ቦታ ተክተዋል። ጠቅላይ ሚኒስትር ራኒል ሀገሪቱ የገጠማት የኢኮኖሚ ውድቀት ለመፍታት እንደሚሰሩ አስታውቀዋል። ተከብራችሁ ወደ ተመልካቾቻችን የዛሬው ዜናችን የተከታተላችሁት ይመስል ነበር። ወቅታዊ ታማኒና ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ ዩቲዩብ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም